ሰላም ጤና ተመልካቾቻችን እንደምናላችሁ ማህደር ነኝ ይህ የመቀነት መሰናዶ ነው መቀነት በሴቶች መብቶች ማንነት እንዲሁም በፌሚኒዝም ወቅታዊና አጠቃላይ ጉዳዮችን እያነሳን የምንወያይበት ነው ዛሬ በመቀነት መሰናዷችን ከባለፈው ሳምንት የቀጠለ ሴቶች ሰላምና ደህንነት ላይ ከአምባሳደር ታደለች ጋር ያደረግነውን ውይይት የምንቀጥል ይሆናል አብራችሁን ቆዩ እሺ አምባሳደር ሌላው ፆታዊ ና ፆታ መሰረት ያደረጉ ጥቃቶች ና የውስጥ መፈናቅሎች መባባስ እንዲሁም የሴቶችን ከፖለቲካ ምህዳር መገለል በውሳኔ አሰጣጥ ላይ በቂ የሆነ ውክልና አለመኖር ትኩረት የሚሹ የሴቶች ተግዳሮቶች ናቸው ይላል እዚህም ፎልደር ላይ እናንተም ፎልደር ላይ ና ይህ ዘላቂ ሰላም እንደው ለማምጣት በምን መልኩ ተግዳሮት ሊሆን ይችላል ዘላቂ ሰላም እንዲኖር በችግሮቹ ተለይተዋል ይታወቃል ፖለቲካ መራቁ አንዱ ነው ግን ብዙ ችግሮችም አሉ ብዙ ማህበራዊ ኢኮኖሚያዊ ችግሮች አሉ ምናልባት አንዳንዱ መቀናጣትም ሊመስለው ይችላል ይህንን አንዳንድ ጥያቄ በሚነሳበት ጊዜ ይህንን ችግር ለእንትን ለማለት አንደኛ ከቤታቸው የማያወጣ የማያፈናቅል ሲትዌሽን እንዲፈጠር ጦርነትን አቮይድ ማድረግ በተለይ በተለይ ይሄ ኤርሊ ዋርኒንግ ምክንያቱም ጦርነቶች የሚመጡት መፈናቀሎች የሚመጡት በድንገትም አይደለም እንዲ ቢልድ አፕ እየተደረገ የሚመጣ ነገር ነው እና ይሄን ኤርሊ ዋርኒንግ እንትን በተለይ ሴቶች በጣም እንዲካኑበት የሚያስፈልግ ነገር ነው የሱማሌ ሴቶች ያደረጉት ያንን ነው ኤርሊ ኒንግ። አዌር መሆን ይሄ ነገር እንደዚህ እንደዚህ እያሉ ሲነጋገሩ ይሄ ነገር ኔጋል ያመጡት ነው በሚል ርሊ ኤርሊ ላይ ነው የሰሩት የኛም ሴቶችን ኤርሊ ዋርኒንግ ምክንያቱም ምንም ጦርነት የሚመጣው ውሳኔው ከተሰጠ በኋላ አይደለም ከውሳኔው በፊት ብዙ ንግርቶች አሉ ብዙ ትርክቶች አሉ ያን እንድንረዳ ከቤትሽ ጀምረሽ እንድታዩ እንድታውቂው መደረግ አለበት እና ሌላው የዛ አካል ባለመሆን ነው የትርክቱ አካል ባለመሆን ነው እንዲህ ተባላሉ ብለን እሱን ደግመን ለሌላ ደግሞ ፓርትን ፓርስል እንሆናለን ከዛ በላይ መሆን ስንችል ነው እና በአንድ መልኩ ሴቶቹ ሌላው አይደለም የቤቴን የልጆቼን ብላ ማለቷ መጥፎ አይደለም ግን እንደዛም ፈርታ ላይቀር ይችላል እንዳይሆን እንዴት ነው ቅድመ ዝግጅት የሚደረገው ቅድመ ዝግጅቱ ከወሬ ጀምሮ ከስሜት ጀምሮ ከብዙ ነገር ጀምሮ ከፖለቲካ ተሳትፎ ጀምሮ ሁሉ ነው እና ያንን የኤርሊ ላይ ብዙ መስራትና ብዙ መተባበር ከዚህ ከውሳኔ ሰጭነቱ በፊት የሚቀድም ነው ውሳኔ ሰጭነቱ በኋላ ነው እሱን ማየት እንድንችል የኤርሊ ዎርኒንግ ሜካኒዝሙ በጣም ማጠንከር ያለብን ጉዳይ ይመስለኛል እያወሩ እንደ ያው እነርሶ ነው? የፍርሃት ብቻ ነው አሁን ለምሳሌ ልክ ነው ሀላፊነት አለባት ሀላፊነት አለባት ምንም ያ የተማረች ብትሆን ሀላፊነት ስላለባት ቤት ሆና ቤተሰቦቿን እሷ አንድ ላይ ማድረግ ሀላፊነት አለባት ርስ ግን የብቻ ሀላፊነት አደለም አል የአባትም ሀላፊነት ነው ያኛል ይሄ ብቻ ነው ከፖለቲካው ተሳትፎ ያስቀራት የሚል ሀሳብ የለኝም አንዳንዴ በእኔ እድሜ እንኳን በዚቻ አሁን የፖለቲካ ፓርቲዎች እንግዲህ እርስ ይሆናል ከመጀመሪያው ከመነሻው ጀምሮ ሴቶች ሀሳባቸው እንዲያዋጡ አይደረግም ብዙ ጊዜ ገና ከማኒፌስቶ ጀምሮ እንዲ አብረው እንዲያድጉ ሳይሆን የሚደረገው ልክ ሁሉ ነገር ፕሮሴስ አልቆ የምርጫ ጊዜ ሲመጣ ሴቷ ገጭ ትደረጋለች ምክንያቱም እሷ ሪፕሬዘንት የምታደርገው ደግሞ የማህበረሰብ ክፍል ስላለ እሷን አይቶ እንዲመረጡ የማድረግ ስራ ነው ያኛው ግን የእሷ ሀሳብ የቱጋን ያለው ተብሎ የእሷ ሀሳብ ቫልዩድ ተደርጎ እዛ ውስጥ እንድትካተት የሚደረግበት ጊዜ እኔ አይዳውት ምክንያቱም እንደ ሀገርም አሁን የእሷን ሀሳብ ቫልዩ ማድረግ ይሄ ለሴቷ ውለታ መስጠት አይደለም ለሀገር እድገት ነው ትልቅ ነገር ነው እና ይህንፋት ሚስ የተደረገ ይመስለኛል እዚህ ላይ ስምን የሚሉት ነገር አለ ላይ በጣም ኢንትረስቲንግ ነው ለምን መሰለሽ የኛ የአፍሪካ በጠቅላላ ችግር ነው አንድ የኢንደክስንትን የወጣ ከበስንት አመቱ ሴቷን ኢንክሉድ ባለማድረግ አገር ከልማቱም ከምኑ ከሚያገኘው ጠቀሜታም ስንት ቢሊየን ዳለርስ እንደሚከስር ይታወቃል በሁሉም ዘርፍ ግን ይህንን ሁኔታ ለመለወጥ ሁሉም ፓርቲዎች እንዳልሻቸው ማኒፈስቶቸውን ሲያዘጋጁ ሀሳቧን ሳያካትቱ ሴቷ ምርጫ ሲመጣ ገጭ ያደርጓት አላልሽ ያንን እንቢ ማለት እንድትችል ማድረግ መቻል አለብና ለምን መሰይን ምንድን ነው የእኔ ሚና እዚህ ውስጥ ምንድን ነው የእኔ ሀሳብ የቱጋ ነው ጠያቂ ህብረተሰብ መኖር አለበት ሲባል ይሄ ነው ጠያቂ በሁሉ ደረጃ ነው እኔ እንዶ መጨረሻ ላይ ኳኩለውን ትን የለም እኔ እዚህ ውስጥ አላልኩም ይህንን አላልኩም ይህንን አላምንበትም ማለት መቻል አለባት ሴቷም ለምንድን ነው እሷስ እሺ ብላ የምትቀበለው ጥያቄው በሁልም ቫይስ በርሳ መሆንም አለበት ምንድን ነው ምን አገኛለሁ ብላ ነው ምን ጥቅም አገኛለሁ ብላ ነው እሷስ ያልተሳተፈችው ወይም የተሳተፈችው ብለን መጠየቅ አለብን እና ሀላፊነትም አለባት ማለት እኮ ነው ኦፍኮርስ እንደ አሁን እኮ ከስረቱም እንደ ሀገር እኮ ነው የምንከስረው አደ አሁን እሷ ያልተደረገችበት ሲሆን የሆነ የጎደለ ነገር አለ ማለት ነው ከመጀመሪያ ምክንያቱም የሚያዩበት ፐርስፔክቲቭ አንድ ብቻ ነው ማለት ነው የሚያዩበት ወንዶች ናቸው ከወንዶች አኳያ የሚያዩበት ነገር ነው ይሄ እንደ ሴት ደግሞ ያን የእሷን ፐርስፔክቲቭ ሚስ አደረጉ ማለት ለሀገር ከስረቱ የጋራ ነው ይህ ወንድ ሴት አይደለም እንደ ሀገር ምንከስረው እንዳለ ነው እንጂ በፆታ ማለት እንትን አይደለም በእርግጥ ግን ይሄ የሁለቱም ጉዳይ ነው አይኑት ግን እዚህ ጋር ሲመጣ ኪሳራውን ሲመጣብን ያው አኩል ነው የምንቀበሉ ወንዱም ይሞታል ወጣቶቹም ይረግፋሉ ይሄ ነው ግን ይሄ እንዳይሆን ምንድን ነው መሆን ያለበት ኢቭን እንኛ የተሳተፉት ሴቶች አሁን ለምሳሌ አርባ ፐርሰንት ነው በእኛ ፓርላመንት በጣም ከፍተኛ ፖለቲካል እንትን ላይ ብዙ ተራምዳለች ኢትዮጵያ የታወቀ ነው ሽ የዩንዲፒ ስታቲስቲክስ ስታይ ፖለቲክሊ አድቫንስ አድርገናል ግን ውሳኔ በሚሰጡበት ጊዜ ቢዮንድ ሪቶሪክ ካልሆኑ የሴቶች መኖር ብቻውንም ሰላም አመጣም ይሄም ማወቅ አለብን እና እንደ ፍጹም አድርገንም መመልከት የለብንም በቀደም የሩዋንዳ ኬዝ እንደ ኤክስፒሪየንስ ሼሪንግ እዚህ ላውንቺንጉ ላይ የዩኤን ወመን ሴሲ ሙከሩቡ ተሳትፈው ነበረ እና ፐርሰናል ኤክስፒሪንሳቸውን ነው የተናገሩት ያለፉበትን እና አንዳንዴ ዝም ብለን ሴቶች ምናምን ብቻ ስንል ቅዱስ አድርገን የማየት እንትን አለ ይሳተፋሉ እነሱም ጥፋቱ ላይ አሁን እንዳልሽው ሀሳቤ በሌለበት እኔን እዚህ እንደ ላንቲካ የለም እኔ አልፈልግም ማለት መቻል አለባት እሱም ብቻ ሳይሆን የለም ሰላሙ እየበለጠ ይጠቅመናል አሁን ፓርቲዘንሺፕ ነው ብዙ ይብሽሽቅ ነው እና የፓርቲዘንሺፕ ነገር ነው ምንጫወተው ያ አይጠቅምም። ከዛ በላይ መውጣት አለብን የምንለው ለዚህ ነው ይህንንም ለማድረግ ብቃት ያስፈልጋል ማብቃት መቻል አለብን እዛ የሰላም ሂደቱ ላይ ሁላችንም በሴቶች ላይ የምንሰራ የሚዲያ ሰዎች ሆኑ የድርጅቶች እዛ ላይ ትልቅ ትኩረት ማድረግ አለብን ሁለተኛ አሁን የሶማሌን ሴቶች ሮል ስናገር በሰላም ላይ ያመጡት ምን በጣም ጃይጋንቲክ የሆነ እንትን ነው ውጤት ነው ምክንያቱም እስካሁን ድረስ ሰላም የዛኛው ጦርነት ተሻግሯል አልመጣም በተለይ ሆርን ላይ ብዙ ችግር አለ እንዳይመጣ ምንድን ነው ማድረግ ያለባት ሴቷ በሚል ብዙ እንትን መሆን አለበት አሁን የኢትዮ ጦርነት ጊዜ አስታውሳለሁ በጣም ብዙ ሴቶች ያኛው በፊቱ ጦርነት ጭንቅላታችን ውስጥ ገና ፍሬሽ ስለነበረ በጣም ትልቅ ተቃውሞ ነበረ በየቦታው የተካሄደው ጦርነቱ አይካሄድ ግን ምንሽ ጦርነት ኢናቨተብል የሚሆንበት ጊዜ ከተካሄደም ቶሎ ብሎ ወደ ሰላም የመመለሱ ወይም ያለመፈናቀሉ እንትን ብዙ መሰራት ይኖሩበታል ተመልካቾቻችን ውይይታችን ይቀጥላል ትንሽ ረፍት ወስደ በጦርነት ወቅት የሚፈጠር ፆታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል በሰላም ጊዜ የነበረው ፆታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል ወደ ከፍተኛ ጥቃት ይሸጋገራል በፆታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ሕፃናት ናቸው የኢትዮጵያ ሰብአዊ መብት ኮሚሽን በአፋር በትግራይና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ፆታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና የአካል ጉዳት ስነ ልቦናዊ ማኅበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል ደፋሪዎች ተለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው መንግስት በጦርነቱ ጊዜ የተፈጸሙ ፆታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃን ለመውሰድ አሁንም አልረፈደም በሴታዊት ንቅናቄ የቀረበ ተመልሰናል አሁን ውይይታችን እንቀጥል እሺ አመሳደር ሌላው አሁን ብዙ ጊዜ ያው ሴቶች የሴቶች ተሳትፎ የሴቶች ሮል የሚባል ነገር አለ ሁልጊዜ ጊዜ የሚደጋገም ነገር አለ ና ከእሱ ጋር ያው ልማዳዊ የሆነ ሁሌ አለ ይሄ የሴቶች ወደ ሰላምና ደህንነት ስራዎችን ምን አይነት አተያይዞ ይመጣሉ ሳይሆን ከወንዶች የተለየ አይነት የለም በቃ የእነሱ ሚና ተብሎ የሴቶች ሚና ብቻ ያለ አይነት ነገር ተብሎ የሚታሰብ ነገር አለ እና ለይቶ ማየት ማለት ነው ሚናቸውን እንደዚ አይነት ነገር አለው እና ይሄ አሁን ዘላቂ ሰላምን ከማምጣት አኳያ እርስ እንዴት ያዩታል እንትን ሰላም በመሰረቱ የሁሉም የሁሉም ተጎጅነትን የሁሉንም ወንዱንም ሴቱንም የሚመለከት ጉዳይ ነው የሴቶች ሚና ለብቻ ይኖራል ማለት አይደለም ግን የሴቶች አስተያየት ሰላም ቢጠፋ ምን ሊያመጣ እንደሚችል በራሷ ደረጃ ስለምታስብ ምናልባት በዛ ምክንያት የሴቶች ሮል ሊባል ይችል ይሆናል ግን ብቻዋን ሮል የላትም ሰላም ላይ የሁሉም ጉዳይ ነው የሁሉም ጥያቄ ነው ነገር ግን አሁን ሴቶች ደጋግሜ ማነሳው የሶማሌ ሴቶችን ሶማሌ ክልል ለምንድንነው ጦርነቱ ያልመጣው ብለን ሁላችንም መጠየቅ አለብን ይሄ ጦርነት ሊመጣ ይችል ነበር ምክንያቱም ተመሳሳይ ጎሳዎች ናቸው ያሉት ድንበር ዘለ ነገር ግን ያልሆነበት ምክንያት ስናገር እናቶቹ ከ እዛ በላይ ሆነው ማሰብ ማገናዘብ ስለቻሉ ነው እንዳይመጣ ቅድምም ያልኩት ከዚህ ከፕሪቨንቲቭ አስፔክት ከርሊ ዋርኒንግ ሊመጣ የሚችለውን አስቀድሞ የማየት እና እሱሱን ብንሰራበት እንደተባለው ከፍተኛ ሚና ሊኖራቸው ይችላል አሁንም የለም ማለት አይደለም በራሳቸውም የሚያገኙ ግን ያንን የበለጠ ማሳደግ ይኖርብናል እነዚህ ኮንፍሊክት ዞኖች ላይ ምንድን ነው ያለው እንዴት ነው ለምንድን ነው ሁሉም አንድ ላይ ሊሆን የሚችለው ወይም ወደኋላ ሊል የሚችለው ማን ነው ወንዶችም እኳ አሉ ሌላ የሰላም ሚና ላይ ብዙ ሊጫወቱ የሚችሉ እነዚህን ከመለየት እንጂ ሴቷ ለብቻዋ ይዛ የምትመጣው ነገር አለ አደለም ይዛ የምትመጣውም ነገር ሊኖር ይችላል ምክንያቱም የቤተሰብን የምንን ብዙ ሂማን ኤሌመንትን ልታነሳ ትችላለች ግን እሱንም ለማንሳት ቢሆን ማየት የሚቻልበትን ሁኔታ ግንዛቤ እንዲኖር መብቃት መቻል አለብን ማወቅ መቻል አለብን ሴቶቹ አሁን የሶማሌ ሴቶች ስለ ተማሩ አልነበረም ግን አመጣጡን የነገሩን አካሄድ ተገንዝበውታል የደሞ ሴቶች ያንን ማስተዋል ሁልጊዜ ይችላሉ ስሜት ብቻ ሳይሆን ከስሜትም ወረድ ብላ የለም ይሄ ነገር ይሄንን ሊያስከትል ይችላል የሚል የዳውት የመጠራጠር ፐርስፔክቲቭ ይዛ ትመጣለች። ያንን ምናልባት የሴቶች ሮል ልንል እንችላለን ይሄ እንደ ወደፊት ብቻ የሚለውን ቢልድፕ የተደረገ የሶሻል የማህበራዊ እንትንም እኮ ነው ከባህልም ከፕራክቲስም ጋር የተያያዘ ነው ምናልባት ሴቷን ሁል ጊዜ ወደኋላ የምሸመቅቅ አስተዳደግም ላይ ስላለ እንድታስተውል ይረዳ ይሆናል ይረዳታል ብዬ አስባለሁ ይህን በመሆኑ ይህን ፐርስፔክቲቭ ብናካትት የተሻለ ይሆናል ሁለተኛ ጦርነቱም ከተፈጸመ በኋላ መፈናቀልን ውሰጂ ከመፈናቀል ውጪ ህዝብ በረሃብም ሊፈናቀል ይችላል በተለያዩ ምክንያቶች ሊፈናቀል ይችላል ከተፈናቀሉ በኋላ ያንን ሀርመኒ ለመቀጠል የምትሞክረው ናት የሆናት ምክንያቱም ወንዱ የሚጠበቅበት ሌላ አለ ህብረተሰቡ የሚጠበቅበት ጉዳይ ማለት ነው ለምሳሌ ሀይ ብሎ ጦር መምዘዝ የወንዱንትን ቢሆን ያድገበትም ነው እናትም እኮ ኮንትሪቢሽን አላት እዛ ውስጥ ወንድ ሆነ አልቅሰት መጣለ እንዴ ማፈግፈግ በራሱ እንደ ድክመት ነው የሚታየው ማፈግፈግ ጀግንነት ነው በመሰረቱ የለም ይሄ አያስኬድም ስለዚህ ወደኋላ ሊሂድ ብሎ ማለት እውቀት ነው ያንን እውቀት እንኳን ሴቶቻችን ወንዶቻችንም እንዲይዙት እንፈልጋለን ሁሉም እና በመሰረቱ አሁን የሴቶችን በሰላም ስምምነቶች ላይ በተደረጉ ስምምነቶች ላይ የተደረጉ ጥናቶች አግሪመንቱ ወይም ስምምነቱ ተመልሶ ላይ ላያደርግ ጋራንቲ የሚሆነው የሴቶች መሳተፍ ነው ይላሉ ጥናቱ ላይ ሴቶች የተሳተፉበት ስምምነት አስራ አምስት አመት ከ ዛኛው በላይ ይሄዳል ነው የሚሉት በጥናቱ መሰረት እንግዲህ ይሄ ምንድን ነው መጀመሪያ ሲሰራ ጀምሮ አግሪመንቱ ር የሰላም ፕሪቨንሽን አስፔክቱ የሬዞሉሽን አስፔክቱ ላይ ሌላ ፐርስፔክቲቭ ስለሚመጣ ነው ግን ያንን ፐርስፔክቲቭ ለማምጣት ሴቷን ቢሆን መታጠቅ አለባት መረዳት አለባት የምታቀውን ኢንሃንስ የሚያደርግ የክህሎት ጥያቄ ይመጣበታል እንጂ እንደተባለው የሴቶች ፐርስፔክቲቭ ሁሉ ነገር ላይ አለ ሴቷ ምናምን በሚል አይደለም ግን ጭብጥ የሆኑ ጥርጣሪዎች ይኖሯታል ከራሷ ህይወት ጋር የምታገናዝበው ቆም ብሎ የማሰብ እንትን ሊኖራት ስለሚችል ነው ይሄ ደግሞ እንደተባለው የሁሉም ህብረተሰብ በተለያየ መልኩ ተሳትፎ ሲኖር ነው እምነት ትራስት ሲኖር ነው ይሄም እና ያ እንዲሆን ነው መጣር ያለብን ያ እንዲ አሁን ለምሳሌ የምክክር ኮሚቴው እንዲሰራ ነው መጣሪ ያለብን ቢሰራ ለሁላችን ጠቃሚ ነው ዳር ቆምን ግን ክሪቲሳይዝ ብናደርግ ምንም ያዳክማል እንጂ እንትን አይልም አያጠነክረንም ትልቅ ችግር አለ ብለን በምናስብበት ጊዜ ከጦርነት በፊት እንዴት ያንን ትልቅ ችግር ምንም ያህል ትንሽ ቢሆን ምንም ያህል ቀጭን ቢሆን የምንይዝበት ሁኔታ መፈጠር አለበት ቅድም ነግሬሽ ነበረ አንድ አባባል በሶማሌ ክልል ውስጥ የሰማሁት ችግሩ ትልቅ ነው ጦርነቱ ሊመጣ ይችላል አሉ ችግሩ በጣም ከባድ ነው ግን ያችን በእኛ ቀጭንክር ይዘናታል ግመሏን ያችን ቀጭንክር ይዘን እንጎትታታለን እንዳትበጠስ መጣር ነው እንዳትበጠስ የሴቶች ሮል ምንድን ነው ማወፈር መደረብ ነው በመሳተፍ በምን እንዳይበጠስ ምንም ምክንያቱም ሲበጠስ ነው ጦርነት የሚሆነው ያቺ ክር እንዳትበጠስ ትንሽም እድል ካለ እሱ ላይ እንዲጠናከር መስራት ብልሃትን ይፈልጋል ውዝደምን ጥበብን ይጠይቃል እና ጥ ወንዶች ጋም አለ ሴቶች አለ እነኚህ አንድ ላይ ይዋሃዱ አንድ ላይ ይግመዱት ያወፍሩት ክሩን ለማለት ነው የሴቶች ፐርስፔክቲቭ ከዛ አንጻር ይመስለኛል እሺ አምባሳደር ሌላው ግጭቶችን በመከላከል ና በሰላም ግንባታ ላይ የሴቶችን የተሟላ እኩልና ትርጉም ያለው ተሳትፎን እውን ለማድረግ ምን መደረግ አለበት ብለ ያስባሉ ተሳትፎው በተወሰነ ቡድን ብቻ መሆን ያለበት ምክንያቱም እንዲህ አይነት ጦርነት ወይ ግጭት ሰፊ ህብረተሰብን ይመለከታል ባልታሰበ መልኩ ይጎዳል ባልጠበቅ ነው መልኩ አፌክት ያደረጋል ሰፊ ነው ሰፊ እንደመሆኑ ውሳኔውም ላይ ሰፊው ህብረተሰብ ቢገኝ በተለያየ መልኩ ይህንን አንድ አዳራሽ ውስጥ ለምሳሌ ፓርላማ ያለ ሊወስን ይችላል ግን ከመወሰኑ በፊት ቅድም ያልኩት ኤርሊ ዋርኒንግ ላይ የቅድመ ዝግጅት ላይ ሀሳብ በተለያየ መልኩ መደመጥ አለበት መሰማት አለበት ተሳትፎ ኮ ሲባል እኔ የማስበውን መናገር መቻል ነው ማሳሰብ መቻል ነው ቅድም ያልሹ እኔ የሌለሁበት እንትን ምንድነው ይባላል አደለ ያ እንዳይባል የሁሉንም ተሳትፎ በ በተለያየ መልኩ የሚዲያ ሰዎች የማህበረሰብ ክፍሎች በሁሉም የተደራጁ አካሎች እነሱ ሁሉ ሊወያዩበት ሀሳብ ሊሰጡበት ይገባል ያን እንዲሆን ደግሞ የተመቻቸው ሁኔታን መፍጠር ይፈልጋል መንግስት የተመቻቸው ሁኔታ ሊፈጥር ይችላል በሴቶች ጉዳይ ላይ የሚሰሩ የሲቪል ማህበረሰብ የመንግስታዊ ያልሆኑ ድርጅቶች ሁሉ ይህንን ሊያደርጉ ይገባል የአንድ ንትን ብቻ አይደለም ሁላችን በዛ ላይ ከሰራል በተለይ በኤርሊ ወኒንግ ና በፕሪቨንቲቭንትኑ ላይ ብዙ ሊሰራ ይችላል ሁለተኛ ፒስ ቢልንግ ሬች ፕሮሰስ ነው ግን ወደ ሰላማዊ አስተሳሰብ ሰላምን በመገንባት አስተያየቶችን ሰላማዊ የሆነ ቶክሲክ የሆኑ ሰላምን እንደሚናገሩት ሁሉ ቶክሲክ የሆነ ደግሞ ሀሳብ ይረጩ አሉ ያ ቶክሲክ የበለጠ ይሰማል ከሰላሙ ስለዚህ ትግስትን ይፈልጋል ማለት ነው ይህንን የመለወጥ የመገንባት የማስቻል አቅም እንዲኖር በሁሉም በኩል መሰራት አለበት እና ያ ተስፋ የሚያስቆርጥ መሆን የለበትም በብዙ መልኩ አሁን ለምሳሌ እናቶቻችን ትልልቆች አማኞች በራሳቸው መንገድ ፒስ ቢልደርስ ሆነዋል የምናየው ነው በየቀኑ በጸሎት ሁሉም ባለው በቻለው መንገድ ማለት ነው ማስተማር የሚችለው ይሄንን ስለ ሰላም በማስተማር እናትም ከቤተሰቧ ጀምራ ያንን የመጠየቅ የሰላም ሂደቱን እንትም ማለት እና ቶክሲክ የሆነ ሀሳብ የሚረጭውት ወደ ጦርነት ሊያመጣ ይችላል ምክንያቱም ሀሳብ ነው ሁልጊዜም ጦርነትን የሚፈጥረው ያ እንዳይሆን ያንን መከላከል እንግዲህ ኤርሊ ወርኒንጉ ላይ እንደዛው መሰራት እና የተሻለ የተ ሰላማዊ ሁኔታን መፍጠር ይቻላል ብያምናለሁ ተመልካቾቻችን ውይይታችን ይቀጥላል ትንሽ ረፍቶ ስደንመለስ ይመልሰናል አሁን ውይይታችን ሰላም በሚባለው ጊዜ ሴቶች በሰላም አይደሉም ይባላል ሁልጊዜ ለሴቶች ጥበቃን ማድረግ በተመለከተ በተለይም በግጭቶች እና በጦርነቶች ወቅት ሴቶች ከማንኛውም አይነት ፆታዊ ጥቃት የመጠበቅ መብትን በተመለከተ እርስ ምን ይላሉ እሱ ግጭት ብቻ ሲኖር ወይም ጦርነት እኮ ጥይት ሲተኮስ ብቻ አይደለም የሚጀምረው ከዛ በፊት ነው ቅድም ስለ ኤርሊ ዋርኒንግም ሳነሳ እንዲሁም በሰላሙ ጊዜ ሰላምም በሚባልበት ጊዜ ምንም ስለ ጦርነትም በማይናሳበት ጊዜ የሴቷ ሰላም ይታወካል እንላለን ብዙ ነገሮች አሉ ብዙ ይሄ ምንድን ነው አሁን ላይክ የመጀመሪያው ሴዲያው የሴቶች በፖለቲካ በማህበራዊ ጉዳይ በኢኮኖሚ ማብቃት የሚለው ኮንቨንሽን እና አገሮች የራሳቸው አድርገው ኢትዮጵያም ጭምር የራሷ አድርጋ በህገ መንግስት ውስጥ በማስገባት በህጎች በአሰራሮች በተቋሞች ውስጥ ሁሉ እንዲገባ የተደረገ ሁኔታ አለ ያ እንግዲህ በዛን ጊዜም ቢሆን ባህሉ ወይም የመጣንበት አካሄድ የሚያበረታታው የሴቷን መብት የሴቷን ስብና የሚዳፈር ብዙ ነገር አለ በባህላችን ውስጥም ያሉ ብዙ ነገሮች አሉ በእንቅስቃሴያችን በጠቅላላ ግን ያንን በተቻለ መጠን በብዙ መልኩ ትግል ተደርጎበታል የሚቆም መሆን የለበትም ሁልጊዜ ቀጣይ ነው ነገር ግን ጦርነት ከዛ በላይ ነው በሰላሙ ጊዜ መብቷ የተደፈረ ምናልባት ሶስት ጥፍ የበለጠ መብቷ ሊነጠቅ ይችላል በጦርነት ከዛም በላይ ህሉ እና ወንዱንም እንደዚሁ ነው የሚመለከተው ጦርነቱ ህይወቱን ነው የሚያጠፋው ይሞታል አሁን ስናየው ወጣቶችና ጎልማሶች ቁጥራቸው ቤቱ ይቁጠረው ነው የሚባለው አደለም አሁን ቪዛቪ ይሄንን ሲትዌሽን የሲቷ የምተንኮስ የምን እንትን አይደለም አሁን ህልውን ነው ምክንያቱም ብዙ ጥቃቶች ይደርሳል ብዙ ጥቃቶች እና ይሄንን እኔ የምመለከተው አንዳንድ ጊዜ አንዳንድ ጥያቄዎች ላክጀሪ ተደርገው ሊወሰዱ ይችላሉ ግን በመሰረቱ ምንም አይነት ላክሸሪ የለም ሁሉንም እንደየ አመጣጡ እንደየጊዜው እንደየ ደረጃው እንትን መባል ያለበት ነገር ነው በትምህርትም የሚለወጠውን በትምህርት በአርት እንትን በጣም ብዙ መሳተፍ የሚቻልበት ሁኔታ አለ ብዙ እንትኖች ህብረተሰቡ ራሱ አዌር እንዲሆን መደረግ አለበት አሁን ደግሞ በጣም ቻሌንጅንግ የሚሆነው ብዙ አይነት የሚዲያ ከሜንስትሪም ውጭ ብዙ አይነት ሚዲያ የፈለግኩትን ማስተላለፍ የሚችልበት ዘመን ነው እና አንዳንድ ጊዜ በጣም የሚያስደነግጥ አይነት ፕሮቮኬቲቭ የሆነ ሄድ ስፒች ትሰሚያለሽ እና ይሄንን ምንድን ነው ልናደርግ እንዴት ነው ልንቋቋም የምንችለው የሚለውን የሁላችንም ግንዛቤ ማደግና ምንድን ነው ብለን ልናቆመው የምንችልበት በመሳተፍም ሆነ ባለመሳተፍ ሊሆን ይችላል መንገዶችን መምረጥ ይኖርብናል ማለት ነው መልካም ሌላው ኦፍኮርስ አሁን ከዚህ ጋር የተያያዘ ነው እንደ ሀገር እ አሁን ካለንበት የጊዜ ወሳኝነት አንጻር መልሶ ግንባታን እንደ አንድ የሰላም ግንባታ አካል በተለይም አሁን በግጭቶች በጦርነቱ ላይ በሴቶች ላይ የተፈጸሙ ጾታዊ ና ጾታዊ የሆኑ ያልሆኑ ጥቃቶች ምላሽ ከመስጠት ወደ ነበሩበት የስለልቦናዊ አካላዊ ኢኮኖሚያዊ ማገገሚያ ና መልሶ ማቋቋምን አስፈላጊነት በተመለከተ ምን ሀሳብ አሉት እርሱ ይሄ በጣም በጣም አስፈላጊ ነገር ነው የመልሶ ግንባታው እንደተባለው በማቴሪያል እና በምን ብቻ አይደለም በራሱ በአምራዊ ያስፈልገዋል በቅርቡ አንድ ወርክሾፕ ተሳትፈ ነበር እና ጥቃቱ ከተፈጸመባቸው ሴቶች አካባቢ በቅርብ የምትሰራ ልጅ ከትግራይ የትግራይ ሴቶች መጥተዋል የአፋር ሴቶች መጥተዋል የአማራ ሴቶች መጥተዋል የመጀመሪያው ቀን ስብሰባው ሲካሄድ ሰው እንዲህ አይተያይም ነበር እኛ ከአዲስ አበባ የሄድ ነው ሁሉንም ሳይድ ማነጋገር ግን የትግራዋ ሰቆቃውን ተቋቁማ ነው የመጣችው ሴቶች ሼልተር ላይ ነው የምትሰራው ሳይኬትሪስት ናት እና ስትናገር በቃ ጎርፍ ነው የሚጎርፈው እንባዋ እና ስሜቱ የምንነበረ እኛ እንደዚህ ስንጠቃ ማን ደርሶልናል ማን ነበረ አይነት ነው ሁሉንም አኪዝ የሚያደርግ አይነት ስሜት ነው ምንም እና በሁለተኛው ቀን የተናገረችው ደግሞ የአማራ ክልሏ ናት እና እሷም በቅርብ አትሮሲቲውን ያየች ናት የራሷ የታላቅ እህቷ ልጅ የ11 አመት ልጅ እንደነገረችን ጋንግሬፕ ተደርጋለች እና በቃ ሁላችንም ነበር የምናለቅ ሁላችንም እና በሶስተኛው ቀን ያንዱን ቁስል አንዱ በመረዳቱ የአማራዋ የትግራይዋን ቁስል በመረዳቷ የትግራዋ የአማራዋን ቁስል በመረዳቷ ተነስተው ተሳሳሙ ተቃቀፉ እና የሚያስፈልገን አሉ የአፋር እናቶች የአፋር ሴቶች የአማራ ሴቶች የትግራይ ሴቶች አንድ ላይ ቁጭ ብሎ የሚያለቅሱበት መድረክ ነው የምንፈልገው ነው ያሉት ይሄ ነው ክሎር ፒስ ቢልዲንግ ማለት ይሄ ነው እኔ እዛኛው ቁስል ላይ ያኛው እዚህኛው ቁስል ላይ ቆሞ ማየት ካልተቻቻልን የእኔ ብቻ ነው ልክ ወይም እኔ ብቻ ነኝ የተጎዳሁት የሚል አይነት አካሄድ አይጠቅመንም ስለዚህ አሁን ፒስ ቢልዲንግ ላይ የምንሰራ ፌስ ለማምጣት የምንፈልግ ሰዎች ሁሉ ይሄንን ክሎር እንዲመጣ መስራት አለብን ማለት ነው እነኚህ የተጎዱ አካሎችን አንድ ላይ የሚነጋገሩበት መድረክ መፍጠር አንዱ ዋነኛው ትልቅ የሰላምንትን ነው አስባለሁ እና ከዛ ውጭ በማበበንትን ብዙ ካምፔን መደረግ ይኖርበታል በታስታውሺ እንደሆነ የኤች አይቪ ኤድስ ካምፔን ጊዜ መጀመሪያ ላይ በጣም ቀጫጭን ሰዎች አያጽም ነበር የሚታየው እና ሰው ሁሉ ሮንግ እንትን ያዘ ሜሴጅ እና የመጀመሪያው ቪክቲም ወታ ፖዚቲቭ ነኝ ስትል ቀጣፊዎች ነው ያሉ እና ገንዘብ ሰተሽ የጥርጣሪ መጠን ሊሚት የለውም በሰላምም እንደዛ ነው የሚሆነው እና ምን አይነት ካምፔይን እናካሂድ ምን አይነት በሬዲዮ በቴሌቪዥኑ በማህበራዊ ሜዲያ በሁሉ በግል እና ያ ነው ፒስን ሰላምን ሊያስገነባን የሚችለው በመካከላችን ጥርጥር ሲጠፋ ነው በመሀከላችን ትረስት ሲኖር ነው ትራስት እንዲኖር ማድረግ ነው ያለብን ማለት ነው መስራት ያለብን ይህንን ነው ብዬ ማስበው ከዚች ጋር ተያይዛለች ጥያቄ ያለችኝ ና ምንድነው አሁን ይሄ በተፈናቀሉት በጦርነቱ ጊዜ ችግሩ የደረሰባቸው ፆታዊ ሆነ ፆታዊ ያልሆኑ ጉዳት የደረሰባቸው ሴቶች አሉ እነዚህ ሴቶች በአንድ ጊዜ መመለስ አይቻልም በጣም ብዙ ጊዜ የሚፈልግ ነው በተለይ ደግሞ ይሄ ስንትኑ ስለንቦናው ጉዳት ለመታከም እንኳን እንትን የሚል አይደለም ምክንያቱም ብዙ ነገር ነው ያሳለፉትና በጣም ብዙ ነገር አይተዋል እነሱን እንዲያገግሙ ማድረግ ያው ትልቅ ስራ ነው የመጀመሪያው እሱ እንደውም እንደ ካምፔንም ሙያንም ይጠይቃልሳኪርስነ ልቦና ተመራማሪዎች ሀኪሞች ሁሉ ይፈልጋል እሱ እሱን ያህል ያው መደረግ እንዳለበት ይሰማናል እኛም እንግዲህ ከዚህ በግን ተያይዞ ምንድነው ጥያቄ ከህግም ለውጥ አንጻር በተለይም ሴቶችን በግጭቶች ጊዜ ከሚፈጸሙ ፆታዊ ጥቃቶችን መጠበቅና ተገቢ ህግ እንዲኖር ከማድረግ አንጻር እርስ ምን ይላሉ አዎ ይሄ ጦርነት ሬግለር ያልሆነ ነገር ነው ህግም ኖረ ሲቪሊያንን ፕሮቴክት ማድረግ ይላል ህጉ የአለም አቀፉም የሎካሉም ግን ከዛ በላይ ይሄዳል ነገሮች አሁን እነዛ በሚሆንበት ጊዜ ምንድነው ምንድነው አካሄዳችንም የሆነው አሁን እንደውም ይሄ ትራንዚሽናል ጀስቲስ በህግ መቀጣት ሰው ከጥፋቱ ጋር ከወንጀሉ ጋር መኖር የለበትም ወንጀል ያደረገ እንትን በተለያየ ደረጃ ከይቅርታ ጀምሮ እስከ ህጋዊ ቅጣት ሊደርስ የሚችልበት ሁኔታ መኖር አለበት ይሄንንም አስመልክቶ አሁን በዚህ መንግስትም መንግስታዊ ያልሆኑ ድርጅቶችም አብረው በጥምረት የሚሰሩበት የዚህ የትራንዚሽናል ጀስቲስ ፖሊሲ እንትን ከጀንደር ፐርስፔክቲቭ ሴቷን በተመለከተ በተለይ የሚሰሩ አሉ ከፍተ ሚኒስተር እና ምንድን ነው የትራንዚሽናል ጀስቲስ በሚቀረጽበት ጊዜ የሴቶች ፐርስፔክቲቭ ባይገባ እነህ አሁን የምንላቸው ነገሮች ላይ እነሱ ይችላሉ ነገር ግን ከና ከእቅዱ ሴቶቹ ወር ሆኖ ብዙ እየሰሩ ያሉ አሉ ሎየርስ ናቸው እና ይሄ ትራንዚሽናል ጀስቲሱ እንዴት ይመልከተው እነ አይነት ወንጀሎች በተለይ ፆታዊ ጥቃትን በተመለከተ ሌሎችንም ጥቃቶች እና ይሄንን እንዲሳካ ይሄ ፖሊሲ ወጥቶ በተግባር እንዲውል የበኩላችንን የሁላችንም ጥረት ይፈልጋል በህግ እውቀት ያላቸው ሆነ በሜዲያ እውቀት ያላቸው ባለንበት ሁሉ ይሄ እንዲሳካ መደረግ አለበት ምክንያቱም ቅድም እንዳልነው እንደዚህ አይነት ጥቃት የደረሰባቸው ሰዎች አንደኛ ባለሙያም ባንሆን ሴቶች በመሆናችን ወንድም ብንሆን የነሱን ጥቃት ኢምፓቲ እንዲኖረን ያስፈልጋል። ሀዘን ያስፈልጋል ለምን ይሄ ሆነ ብለን መጠየቅ መቻል አለብን እና ከዛ ይጀምራል ያንን በማሳየት ያንን በማገዝ በማነጋገር በመረዳዳት ብዙ እንትኖች ሊመጡ ይችላሉ እና ህጉ መጨረሻ ላይ ነው ቅጣት ነው እንትን የሚለው ከዛ በፊት ግን ያለውን ነገሮች እንዴት እንትን እንበል የሚለውን አይደንክ የሁሉም ስራ ይመስለኛል አንድ ወገን ብቻ አይደለም የሴትም የወንድም የህዝብ ጥያቄ ይመስለኛል ተመልካቾቻችን ውይይታችን ይቀጥላል ትንሽ ረፍት ወስደ በጦርነት ወቅት የሚፈጠር ፆታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል በሰላም ጊዜ የነበረው ፆታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል ወደ ከፍተኛ ጥቃት ይሸጋገራል በፆታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ህፃናት ናቸው የኢትዮጵያ ሰብአዊ መብት ኮሚሽን በአፋር በትግራይ ና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ፆታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና የአካል ጉዳት ስነ ልቦናዊ ማኅበራዊ ና ኢኮኖሚያዊ ጉዳት ደርሶባቸዋል ደፋሪዎች ተለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው መንግስት በጦርነቱ ጊዜ የተፈጸሙ ፆታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃን ለመውሰድ አሁንም አልረፈደም በሴታዊት ንቅናቄ የቀረበ ተመልሰናል አሁን ውይይታችን እንቀጥል የመጨረሻ ጥያቄ ነው በ በኩል እንደኛ በአስቸጋሪ ጊዜ ካለፉ ሀገራት እንደ አፍሪካ ሴቶች ሰላምና ደህንነት ተቋም ምን ጠቃሚ ልምዶችን ወደ ሀገር ለማምጣት አስባችኋል ከዚህ ጠቃሚ ልምዶች ውስጥ አንዱ አሁን ለምሳሌ የራሱ ይፋ የተደረገበት ቀን ጥረት ያደረግ ነው በተጨባጭ የራሱ ልምድ የሆነ በዛ ላይ ያለፈ ሰው ልመስማት ነበረብን ከጥናት ከሚቀርበው ወረቀት ምናምን ባሻገር የአንድ ሰው የራሱ ፐርሶናል ተመክሮ የሆነ ዳጋጣሚ ሴሲል ሙከሩ ጋር እሳቸውን አግኝተን ነበረ እሳቸው በሩዋንዳ እንትን ፐርሶናል አደጋም ሁሉንም ያዩ ሰው ናቸው እና ትልቁ እንትን እሳቸውን ረክመንድ የሚያደርጉት አሁን እኔም በተደጋጋሚ ማነሳው ርሊ ዋርኒንግ ነገሮች ከመሆናቸው በፊት ፕሪቨንት መደረግ ካለባቸው እንዴት ነው ምንለየው ኤርሊ ዋርኒንግ ሲስተሙን ብንካንበት በዛ ላይ አቅማችን ቢጎለበት ኖ ተው ማለት ምንችልበት ሁኔታ ይኖራል ብዬ አስባለሁ ይህንን አሁን በሚዲያም ስትሰሙ ብዙ የዋርኒንግ እንትን አለ ይሄ መሆን የለበትም ግን ዝም ብሎ የአንድ ጊዜ እንትን ብቻ ሳይሆን በተደጋጋሚ ኦል ሌቨል በሁሉም ደረጃ በመንግስት ደረጃ ብቻ ሳይሆን በትልልቅ ሚዲያ ደረጃ ሳይሆን ባለንባቸው አካባቢ ሁሉ ይህንን አወር ሆነን ኖ ማለት መቻል አለብን መሆን የለበትም ጥፋቱ ብዙ ነው መባል አለበት እና ይህን ርሊ ወኒንግ ላይ እንደ ኤክስፒሪየንስ በጣም በተጠናክረን እንድንሄድበት ስለምንፈልግ ይሄንን እንደ ተመክሮ የምናየው ና እኛ ጋም እንዲተገበር የምንፈልገው ነገር ነው ከጠቅላላ ምክንያቱም ፕሪቨንቲቭ አስፔክቱ ይከተላል ከዚህ ከኤርሊ ዋርኒንግ ጋር እና ቅድመ ዝግጅት ማድረግ እንዳይሆን እንዳይከሰት የሚለው ላይ የራሱ ቴክኒክ አለው ያንን ቴክኒክ እዚህ ማምጣት እንፈልጋለን በተግባር ሁሉም እንዲሳተፉበት የምንፈልገው ነው ሌላው ያው ሴቶችን ማብቃት የሚለው ትልልቅ ሜዲተርስ ትልልቅ ኔጎሽተርስ እንዲኖሩን እንፈልጋለን በይሄ በአፍሪካም ደረጃ ይሁን በሀገር ደረጃ በክልልም ሆነ በኮሚኒቲ ደረጃ እነኚህ ኔጎሽተርስ እና የሰላም ተደራዳሪዎችን ማብቃት እንፈልጋለን ስለዚህ ከታችም ጀምረን እሱ ላይ እንሰራለን እሺ አምሳደር እስካሁን ድረስ ብዙ ጥያቄዎች እያነሳን እየተወያየን ነበረ ግን ደግሞ እኔ ያላነሳሁት ምናልባትም የረሳሁትም ጉዳይ ካለ ለእርሱ እድሉ ልስጥና እንዝ አንድ ማለት የምፈልገው ብዙ አካሎች ብዙ የተለያዩ ድርጅቶች በሰላም ዙሪያ የሚሰሩ አሉ በጣም ጥሩ ነው በሰላም ዙሪያ መስራታቸው ወይም ሌላ አይነት ስራም እየሰሩ እንደ አንድ ተጨማሪ እንትን እንደ ተጨማሪ አክቲቪቲ የሰላምን ስራ ይሰራሉ በተለይ በሰላም ላይ ትምህርት መስጠት ፒስ ኤዲኬሽን የሁሉም መንግስታዊ ያልሆኑ ድርጅቶች የሲቪክ ኦርጋናይዜሽን የሚባሉት በሙሉንትም ቢሆን ተጨማሪ እንቅስቃሴ ቢሆን ጥሩ ነው ሁለተኛ ችግሩ በጣም ብዙ ነው በጣም ሰፊ ነው ሁላችንም ተነስተን በሱ ላይ ሰርተንም ሰክሰስፉል ከሆንን ወይም ከቻልን ውጤት ለማስመዝገብ ከቻልን በጣም ትልቅ ነገር ነው ስለዚህ ማንም የፉክክር የእንትን ሳይሆን ሁላችንም እጅ ለእጅ ተያይዘን ተጠባብቀን የምንሰራው ነገር ነው እና የሁላችንም እንቅስቃሴ ያስፈልጋል የሁላችንም ተሳትፎ በተለያየ ደረጃ ያስፈልጋል ስለዚህ ምንም አንቺ ትብሽ አንቺ ትብስ ተባብለን በጣም በጣም አንድ ላይ መንቀሳቀስ አንድ ላይ መተባበር መቻል አለብን እውነት ለሰላም ምና ምን ውጤት እንድናገኝ ከፈለግን ይህንን ለማለት ነው ምፈልገው እሺ አምባሳደር በመቀነት ስም እዚህ ድረስ መጥተው ጊዜዎትን ሰውተው ለውይታችንም ፈቃደኛ ስለሆኑ ና ይህን የመሰለ ውይይት እንድናደረግ ስለፈቀዱ በጣም አድርጌ አመሰግናለሁ ስለ ስለጋበታችሁኝ እና ሀሳቤን እንድገልጽ በተለይ ይሄ አዲስ ድርጅት ምንነቱን እንደቱን እንድገልጸ ስለ እድል ስለስታችሁኝ አመሰግናል ተመልካቾቻችን የዛሬ በመቀነት እንግዲህ ያነሳ ነው ፕሮግራም ሴቶች ሰላምና ደህንነት ዙሪያ የነበረ ከእንግዳይ ከአምባሳደር ታደለች ጋር ጥሩ ቆይታ አርገናል በሚቀጥለው ሳምንት ሌላ ፕሮግራም ይዘንላችሁ እንመጣለን ከዛው ደግሞ ጥያቄዎች ካላችሁ በሃሽታግ ጠይቂ በኩል ማቅረብ ትችላላችሁ እንዲሁም ደግሞ የሶሻል ሚዲያ ገጾቻችን ቤተሰብ በመሆን ሀሳብ አስተያየታችሁን ልታካፍሉን ትችላላችሁ መልካም ጊዜ